بعد سيكتما أسترادر قدامي يهونو يهز دياجي أوتشن بمليت إيات سرويالو يلما سراوش عبرتاج موناتشون يماراك للمكتل إرسا مسترادر عبدو حسين قلزو بمكتل إرسا مسترادر ويتمرى الأوك بكتما يتكناوانو يميقينو يلما سراوشن تملكتوال تمسكنا صفاتج أماري اللو بأمارك ليل مكتل رأس مسترادر عبد حسين التمرى لوك برسيكت مسترادر يتكنغوني ميقينيو يلمات سراوچن تملكتوال لوكو ببالفا متجمرو بمكنون لا يميقينيوتن يرسي منهار غنباتانا يروبيت منغر اندهم بزي عامت يتجمرون يارب غندا زوريا يمنغر بروجكتوچنم غوميتوال يرسيكت مسترادر تقدامي مكتل كنتيبا سامويل مولالين بكتما يتلايو يلمات سراوچ يتكنغونم هونن گلصوال اندمتايو تاهون يالنبت بوتا يه كبوامباوها ولو بحلام بام يهدو بتام تلقو منغر نو አሁን ስራ ላይ ነን ያለነው እንደምታዩት ምሽትም ጥምር ገፍተን ምንሰራበት ሁኔታ ነው የሚኖረው ስለዚህ አንዱ ትልቁ መንገድ ይሄ ነው በዘንድሮ አመት ይሄን መንገድ ለአስፋልት ዝግጁ አድርገን ነው መከረም የምንፈልገው ሁለተኛው የደሴ መናሃሪያ ግንባታ ነው ያ መናሃሪያ በተመሳሳይ አንዱኛው አልቋል የአገራ አቋራጭ አውቶቡሶች ማደሪያ ቦታ በደም ተዘጋጅቶ አልቋል አስፋልት ሆኖ አልቋል ሁለተኛው ደግሞ የ ميني باسوچ مادريا سرا لينن يالنو اهو نسون لمسرات بزغجت لينن يمنگنيو ثلاثنيو كمدهان يالم شقبو ميوطاو نو اسوم اهو اسفالت لمادرك زغجتاچن قرسنال بتمساساي زي بحرشش شقبو ميوطاو منگد ودا اسفالت يشغاگر نو دسي كتما يسلام امباسادر مهنون يگلصو تاتو ساموئيل كسلامو گون لگون دگمو كهزبو گار بمتوابر يلمات سراو ايتفاطن مهنون تناگروال ابزاهنيوچ منگدوچ يمريس سراون يچرس ودا اسفالت يتشغاگر نينگنيالن مالاتنو ይሄ መንገድ ብቻ ነው እንግዲህ አስፋልት ለአስፋልት ዝግጁ ማድረግ ስራ መንሰራው ሌሎቹ ወደ አስፋልት ተሸጋግረናል ማለት ነው ስለዚህ እኛ ለማት ለነን ሰላማችን አስጠብቀን እንደ ከተማ የሰላም አምባሳደር ከተማናት ደሴ ከተማ ሁለተኛ ደግሞ የልማት አምባሳደር ለመስራት ለመሆን እየሰራን ነው ምንገኘው ይሄ ሁሉ ግን እየሆነ ያለው የህዝቡ ደጋፊነት ነው ህዝቡ ከጎናችን መቆሙ ነው በልማቱም በሰላሙም ህዝቡ ከጎናችን ቆሞ ለልጭምር አካባቢውን እየተበቀ እኛንም እየደገፈ ስለቀጠለ ልማቱም እንደምታዩት ነው አሁን ከፍተኛ የሆነ የልማት እንቅስቃሴ ለና ያለነው በጉብኝቱ ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን በከተማ አስተዳደሩ ቀዳሚ ሆኑ የህዝብ የልማት ጥያቄዎችን በመለየት እየተሰራ ያለው ተግባር የሚበረታታ መሆኑን ገልጸዋል ዛሬ የተጀመሩት በግራና ቀኝና እየተከፈቱ ያሉት የመንገድ ኔትወርኮች አካባቢውን በመልሶ ማልማት ለማልማትና የአረብ ገንዳ መስጊድ አካባቢ የሚገለገለው ህዝብ ሙስሊሙ ተገቢ የመገልገያ ቦታ በጥራትና ደረጃውን በጠበቀ መንገድ ለማግኘትም የራሱ ትልቅ አስተዋጽኦ የሚያደርግ በመሆኑ የተጀመሩ ሶስቱም ልማቶች አንደኛ የደሴን ከፍታ ለማምጣት ካላቸው ፋይዳ አንጻር ስናያቸው በሁለተኛ ደረጃ በትክክልም ደግሞ የህዝብን ችግር የሚመልሱ ሆነን ስናያቸውና ተጠቃሚ የሚያደርጉት ብዙሃኑን እና ብዙ ህዝብ በመሆኑ እነዚህ ልማቶች መሰራታቸውና በወቅቱ መጀመራቸው ከተማው ዋና ዋና የህዝብን ችግሮች እየፈታ እና መልስ እየሰጠ ያለ መሆኑን የሚያረጋግጡ የልማት ጅምሮችና አይነቶች በመሆናቸው ይህንን እኛም ተገይተን ከተማ አስተዳደሩ የሚሰራውን ስራ ማብራታት መቻላችን ትልቅ ኩራት እና ምልከታም ተሰምቶናል ክልሉ አሁን ባስቸኳይ ጊዜ ውስጥ ሆነም በተጓዳኝ የልማት ስራዎችን በማከናወን ረገድ የደሴ ከተማ አስተዳደር ትምህርት የሚወሰድባት መሆኑን ምክትል ርዕሰ መስተዳድሩ አብዱ ሁሴን ጠቅሰዋል ክልሉ ባስቸኳይ ጊዜ አዋጅ እና በኮማንድ ፖስት መተዳደር ከጀመረበት ጊዜ ጀምሮ የህግ ማስከበር ስራ ለመስራት በመንቀሳቀስበት ጊዜ አንዱ የተሰጠው ኦሪንቴሽን በቂ የቅድመ ዝግጅት ስራ ተደርጎ የልማት ስራዎች በጊዜ እና በፍጥነት ወደ ተግባር እንዲገቡ የሚያደርግ ኦሪንቴሽን ተሰጥቶ ነበር ስለሆነም ደሴ ከተማ ይሄን ኦሪንቴሽን በመውሰድ የጨረታና ሌሎች ቅድመ ዝግጅቶችን በፍጥነት በማድረግ ወደ ተግባር የተሸጋገረ መሆኑ ከህግ ማስከበሩ ጎን ለጎን የልማት ስራና የመልካም አስተዳደር ችግሮችን በመፍታት ላይ በጊዜ ለነን መንፈስ አመራሩ ስራ እየሰራ ስለሆነ በአጠቃላይ የከተማው አመራር እንደ ቡድን
ተዋህዶ ይሄንን ስራ እየመረበት ያለውን አግባብ መሬት ላይ ያለ መሆኑን ያረጋግጥንበት ነው። መከተለ ሰመስተዳድሩ አክለውም ለማቱ የህዝብ ችግርን ከመፍታት ባለፈ ለዜጎች የሥራ ዕድል የፈጠረ መሆኑን ገልጸው የክልሉ መንግስትም አስፈላጊውን ድጋፍ ያደርጋል ብለዋል። የመንገዱ መከፈት ደሴን ከማነቃቃት አልፎ ለብዙ ዜጎች የሥራ ዕድል በተለይ የዕለት ጉርሳቸውን በዛ አካባቢ ላደረጉ ሰዎች ትልቅ ዕድል የሚፈጥር ነው። የከተማ ልማት ሐሳብና ትልቅ በጀት የሚፈልግ ነው። በጀቶቹ እንግዲህ ከተሞቹ በሚሰበስቧቸው የውስጥ ገቢዎችና ክልሉ በሚሰጠው በጀት ላይ ይመሰረታል። ሁሉንም ከተሞች ለማልማት ባለው ፍላጎት ልክና ፍትሐዊነትን ማዕከል ባደረገ ልክ ክትትል እያደረገ የከተሞቹ ልማት የሚፋጠንበትና የህዝብ እርካታ የሚፈጠርበትን ሁኔታ ለይቶ የክልሉ መንግስት ርብርብ ያደርጋል።